የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን በዝርዝር እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። የህወሓት አማጺ አማራ ክልል ላይ ተጨማሪ ወረራዎችን ለመፈጸም ጥቃት በመሰንዘር ላይ እንደሚገኝ ተገልጿል። አማጺው ሰቆጣና ራያ ቆቦ ከተማን ለመውረር ተዋጊውን ማስጠጋቱ ተገልጿል። የአማራ ፋኖ ኃይል በተጠንቀቅ ላይ እንደሚገኝ ተገልጿል። የአማጺውን ጥቃት ተከትሎ በየቀኑ ወደ ቆቦና ሰቆጣ በርካታ ተፈናቃዮች እየገቡ እንደሚገኝ ተነግሯል። ኔቶ ሩሲያን በጦርነቱ ለመግጠም በዝግጅት ላይ እንደሚገኝ ተሰምተዋል። ቭላድሚር ፑቲን ማንኛውም ነገር ሊያደርጉ እንደሚችሉ የፖላንዱ መሪ አስታውቀዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን በአማራ ክልል ላይ አዲስ ወረራ ለመፈጸም ጥረቶችን እያደረገ እንደሚገኝ ተገልጿል። አማጺው ከትናንት ምሽት አንስቶ በያዛቸው በአማራ አካባቢዎችና በአዋሳኝ በኩል ሰብሮ ለማለፍ ሙከራ እያደረገ እንደሚገኝ ተገልጿል። ወራሪው በተለይም ደግሞ በራያና በዋግ ህምራ በኩል ተጨማሪ ወረራዎችን ለመፈጸም እየተፍጨረጨረ እንደሚገኝ የመረጃ ምንጮች አስታውቀዋል። የህወሓት አማጺ በድጋሚ ሰቆጣና ቆቦ ከተማን ለመያዝ ከፍተኛ ኃይሉን እንዳስጠጋ ተገልጿል። ወራሪው እነዚህን አካባቢዎች ዳግም በመውረር ለመዝረፍና ለማፈናቀል ጥቃት እየፈጸመ እንደሚገኝ ተገልጿል። በዋግ ህምራ በርካታ ቦታዎችን በወረራ ይዞ የሚገኘው የህወሓት አማጺ የዋግ ብሔረሰብ አስተዳደር ዋና ከተማ የሆነችውን ጥንታዊቷን ሰቆጣ ከተማን ለመውረር በዛሬ ሁለት ከፍተኛ ኃይሉን አስጠግቷል። አማጺው ያስጠጋው ኃይል ወደ ከተማ ሁለት ጊዜ ከባድ መሳሪያ እንደተኮሰ የዜና ምንጮች አስታውቀዋል። ሰቆጣ ከተማ ከአዲስ አበባ ከተማ 720 ኪሎ ሜትር፣ ከክልሉ ዋና ከተማ ከባህር ዳር ደግሞ 560 ኪሎ ሜትር ርቀት ላይ ትገኛለች። እንዲሁም ከላሊበላና ከመቀለ ደግሞ በ130 ኪሎ ሜትር ርቀት ላይ ትገኛለች። ሰቆጣ ከተማ በአሁኑ ሰዓት በዋግምራ አካባቢዎች የተፈናቀሉ ከ60 ሺህ በላይ ሰዎች ተጠልለው ይገኙባታል። አማጺው በመጀመሪያ ዙር ወረራው በሰቆጣ ከተማ ለወራት ቆይቶ በዋና ከተማው ላይ ከባድ ቀውስ አስከትሏል። በርካታ ንጹሐን ተገድለዋል፣ ተጎድተዋል፣ ተፈናቅለዋል፣ ሀብት ንብረታቸው ተዘርፈዋል። ከተማዋ ሙሉ በሙሉ ወደ መረጋጋት በተመለሰችበት በአሁኑ ወቅትም አማጺው ዳግም ሊወራ ተጠግቷል። የክልሉ የጸጥታ ኃይል በሰቆጣ ከተማና ዙሪያዋ ያሉ ቢሆንም በቂ የሚባሉ አይደለም ተብሏል። የፋኖ ኃይልም በሰቆጣ በተጠንቀቅ ላይ እንደሚገኝ ተገልጿል። ይህ በእንዲህ ያለ አማጺው በራያ በኩልም ተጨማሪ ወረራዎችን ለመፈጸም እየተንቀሳቀሰ እንደሚገኝ ተገልጿል። የትግራይ ወራሪ ኃይል በትናንትናው ዕለት በአላማጣ በኮረምና ዋጃ ያልተለመዱ እንቅስቃሴዎችን ማድረግ ጀምረዋል። ወራሪው ተዋጊውን በተሳቢ ጭኖ እያንቀሳቀሰ ይገኛል። ከባባድ መሳሪያዎቹን ታንክና መድፎችንም ጭምር በማንቀሳቀስ ላይ እንደሚገኝ ተገልጿል። በተለይም ደግሞ ወራሪው ራያ ቆቦ ከተማን ዳግም ለመውረር ወደዚያው ተዋጊውን በገፍ እያስጠጋ እንደሚገኝ ተገልጿል። ቡድኑ ከዚህ ቀደም ቆቦን ዳግም ለመውረር ተጠግቶ በአየር በምድር ድባቅ ተመትቶ መውጣቱ ይታወቃል። ቆቦ ከተማ ከራያ ዙሪያ የተፈናቀሉ ከመቶ ሺህ በላይ ተፈናቃዮችን ተቀብላ እያስተናገደች ትገኛለች። የቆቦ ከተማ ነዋሪዎች ሰሞኑን በአቅራቢያ ከሚገኙ አካባቢዎች የሚፈናቀሉ ሰዎች መበራከታቸውን ተከትሎ ፍርሃት ውስጥ እንደገቡም ተገልጿል። በቀን 2000 የሚጠጋ ተፈናቃይ ወደ ቆቦ እየገባ ይገኛል ተብሏል። የመረጃ ምንጮች እንዳሉት የህወሓት አማጺ ከሰሞኑ አማራው ላይ መጠነ ሰፊ ጥቃትና ወረራ ለመፈጸም ተዘጋጅተዋል። በተለይም ደግሞ በራያና በዋግምራ በኩል በማንኛውም ጊዜና ሰዓት ድንገተኛ ጥቃት ሊሰነዝር ይችላል ተብሏል።
የክልወፀ ታልበ ቅንጅት የወራሪውን እንቅስቃሴ ለመግታት በተጠንቀቅ ላይ መሆን እንዳለበትም ተገልጿል። የህወሓት አማጺ በጠላትነት የፈረጀው አማራን ለማጥፋት በተጠጋበት ወቅት መንግስት ፋኖን በኢመደበኛ አደረጃጀት ፈርጆ ማሳደድ እንደሌለበትም ተገልጿል። የአማራ መመኪያ መተማመኛ ኃይል የሆነው ፋኖ ለአማራው ጠላት ከሆኑት በስተቀር ለየትኛውም አካል ጠላት እንዳልሆነ ተገልጿል። መንግስትም ይህንን ተረድቶ እየፈጸመ ያለው ወከባ እንዲያቆም ተጠይቋል። ሰሞኑን በርካታ ፋኖች ከተለያዩ አካባቢዎች እየተገደሉ እንደሚገኝም ይታወቃል። አማጺው ይህንን የውስጥ አለመግባባት ተጠቅሞ አማራውን ለማተራመስ ሁለተኛ ዙር ወረራውንም ለመፈጸም አሰፍስፎ ይገኛል። በአንዳንድ አካባቢው ጥቃት ማድረስም ጀምሯል። የፋኖ ኃይል አሁንም ጫናዎች ተበራክተው ቢቀጥሉበትም ወራሪውን ለመቀጥቀጥ በቂ ዝግጅት አድርጎ በተጠንቀቅ ላይ እንደሚገኝ ተገልጿል። የህወሓት አማጺ በወልቃይትና ሁመራ በኩል ያለውን ኃይሉን እያጠናከረ እንደሚገኝም ተገልጿል። ቡድኑ በእነዚህ አካባቢዎች በኩልም በየትኛውም ጊዜና ሰዓት ጥቃት ሊፈጽም እንደሚችል ተገልጿል። በሌላ መረጃ በአዲስ አበባ ዩኒቨርሲቲ ፍርሃት፣ አለመተማመንና አለመረጋጋት መስፈኑ ተገልጿል። የተፈጠረውን ረብሻ ተከትሎ በዩኒቨርሲቲ የሚማሩ ተማሪዎች ከፍተኛ ፍርሃት ውስጥ መሆናቸውን ገልጸዋል። በአዲስ አበባ ዩኒቨርሲቲ የሚማሩ ተማሪዎች መካከል በተፈጠረው አለመግባባት የተነሳ የተፈጠረው ግጭት የመንግስት ጸጥታ ኃይሎች በወሰዱት እርምጃ ተረጋግቷል ቢባልም አሁንም ግን ተማሪዎች ስጋት ላይ መሆናቸው ተገልጿል። መንግስት በትናንትናው ዕለት በሰጠው መግለጫ ግጭት ፈጣሪዎችን በቁጥጥር ስር መዋሉን በመግለጽ ዩኒቨርሲቲው በተለመደ መማር ማስተማሩ ቀጥሏል ማለቱ ይታወቃል። በዛሬው ዕለት በወጣ መረጃ ግን አሁንም በዩኒቨርሲቲው የተቃውሞ ድምጾች እየተሰሙ ይገኛል ተብሏል። የመንግስት ጸጥታ አካላት ወደ ዩኒቨርሲቲው ዘልቀው በመግባት በወሰዱት እርምጃ በርካታ የዩኒቨርሲቲው ተማሪዎች በቁጥጥር ስር መዋላቸው ተገልጿል። ጉዳት የደረሰባቸው የዩኒቨርሲቲው ተማሪዎች ስለመኖራቸው ከመንግስት በኩል እስካሁን ድረስ የተባለ ነገር እንደሌለም ተገልጿል። ወደ ሌሎች መረጃዎች ስናልፍ ረቂቅ ሕግ የኢትዮጵያን ሉዓላዊነት ያላከበረና የሀገርን ጥቅም የሚጎዳ ነው ሲሉ በአሜሪካ ቦስተን የሕግ ባለሙያ የሆኑት አቶ ደረጀ ደሚሴ አስታውቀዋል። በአሜሪካ የኮንግረስ አባላት ኢትዮጵያ ስታብላይዜሽን ፒስ ኤንድ ዴሞክራሲ አክት ወይንም ኤችአር 6600 በሚል ያዘጋጁት ረቂቅ ሕግ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እየተደረገበት እንደሆነ ይታወቃል። በአሜሪካ ቦስተን የሕግ ባለሙያ አቶ ደረጀ ደሚሴ ለኢዜአ በሰጡት አስተያየት ኤችአር ረቂቅ ሕግ በኢኮኖሚ፣ በወታደራዊ፣ በሕግ አካሄድና የንግግር ይዘቶችን መገደብ ላይ ትኩረት አድርጓል። በኢኮኖሚው መስክ አሜሪካ ለኢትዮጵያ የፋይናንስ ድጋፍ እንዳታደርግና ዓለም አቀፍ የፋይናንስ ድርጅቶች ለኢትዮጵያ ብድርና እርዳታ እንዳይሰጡ ጫና እንደሚያሳድርም ተገልጿል። ኢትዮጵያ መደበኛ የጦር መሳሪያዎችን ከነመለዋወጫዎቻቸው እንዳትገዛ ክልከላ ማድረግና መሳሪያውን የሚሸጡ ሀገራትና ባለስልጣናት በሕግ ተጠያቂ መሆን እንዳለባቸው እንደሚገልጽም ተገልጿል። ረቂቅ ሕጉ በኢትዮጵያ በተካሄደው ጦርነት የሰብአዊ መብት ጥሰት ፈጽመዋል የተባሉ ግለሰቦች ለሕግ ካልቀረቡ ኢትዮጵያ ከአሜሪካና ከሌሎች ሀገራት የምታገኛቸው እርዳታዎችና ድጋፎች መቆም አለባቸው የሚል ሀሳብ መያዙን ጠቅሰዋል። ሕጉ ከጸደቀ ከአሜሪካ ውጭ የሚኖሩና በኢትዮጵያ ጉዳይ ላይ የሚናገሩ ሰዎች መልእክቶቻቸውን በማህበራዊ ትስስር ገጾች እንዳይተላለፉ ያደርጋል ተብሏል። ረቂቅ ሕጉ በአሜሪካ ኢትዮጵያን አስመልክቶ ከተዘጋጁ ረቂቅ ሕጎች መካከል ኢትዮጵያን በእጅጉ የሚጎዳና ሉዓላዊነቷን የማያከብር መሆኑንም ጠቅሰዋል። ረቂቅ ሕጉ በኢትዮጵያ ሰላም፣ ዴሞክራሲና መረጋጋት ማምጣት የሚል ስያሜ ያለው ቢሆንም በውስጡ የያዛቸው ሀሳቦች በተቃራኒው ኢትዮጵያን የሚጎዱ መሆናቸውን ገልጸዋል። የአሜሪካ መንግስት ተቋማት ከተለያዩ ሀገራት ዓለም አቀፍ ተቋማት ጋር ተቀናጅተው በኢትዮጵያ ላይ ጫና የማሳደር ዓላማ ያለው መሆኑንም ገልጸዋል። ሕጉ ከጸደቀ ለአስር ዓመት የሚያገለግል በመሆኑ በኢትዮጵያ ላይ ቀጣይነት ያለው ጫና እንደሚኖረው ተገልጿል። ኤችአር 6600 በኢትዮጵያ ሕዝብ ኑሮና የኢኮኖሚ እንቅስቃሴ ላይ ከፍተኛ ጫና የሚያሳድር በመሆኑ ሁሉም ኢትዮጵያውያንና የዳያስፖራ ማህበረሰብ አባላት ሊቃወሙት ይገባል።
ሲሉ ተናግረዋል። ወደ ሌሎች መረጃዎች ስናልፍ የሩሲያና ዩክሬን ጦርነት ተባብሶ ቀጥሏል። የሩሲያ ጦር አሁንም በዩክሬን ላይ የሚያደርገው ወታደራዊ እርምጃ አጠናክሮ ቀጥሏል። ተጨማሪ ቦታዎች በሩሲያ ወታደሮች መያዛቸውም ተገልጸዋል። ሆኖም ግን ዋና ከተማዋን ለመያዝ የሚያደርጉት ጥረት አልተሳካላቸውም ተብሏል። የዩክሬን ጦር ከተማዋን አሳልፎ ላለመስጠት አሁንም ሙሉ አቅሙን ተጠቅሞ እየተከላከለ ይገኛል ተብሏል። ኔቶ ከሩሲያ ጋር ጦርነት ሊገጥም እንደሚችልም ተገልጿል። ሩሲያ የኬሚካል ጦር መሳሪያ ከተጠቀመች ኔቶ ወደ ጦርነት ሊገባ እንደሚችል የፖላንዱ ፕሬዝደንት አሳስበዋል። ቭላዲሚር ፑቲን አሁን ላይ ማንኛውንም ነገር ሊያደርጉ እንደሚችሉም የፖላንዱ መሪ ተናግረዋል። የፖላንዱ ፕሬዝደንት ፑቲን ጦርነቱን እያሸነፈ አይደለም በማለት ተናግረዋል። ፕሬዝደንት አንድሬ ዱዳ ከቢቢሲ ጋር ባደረጉት ቆይታ ቭላዲሚር ፑቲን የኬሚካል ጦር መሳሪያን ይጠቀማሉ ወይ የሚል ጥያቄ ቀርቦላቸዋል። የፖላንዱ መሪም በምላሻቸው የሩሲያ አቻቸው በዚህ ከባድ ጊዜ የትኛውንም ነገር ሊያደርጉ እንደሚችሉ ግምታቸውን አስቀምጠዋል። የሰው ልጅ የኬሚካል ጦር መሳሪያን ከሁለተኛው የዓለም ጦርነት በኋላ አይቶት እንደማያውቅ ያነሱት ፕሬዝደንቱ ፑቲን ግን ይህንን ሊያደርጉት እንደሚችሉ ገምተዋል። ሩሲያ የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ጦርነት አልገባም ያለውን ጉዳይ ሊያጤነው እንደሚችልም ተናግረዋል። የኬሚካል ጦር መሳሪያ ሞስኮ ከተጠቀመች ኔቶ ወደ ጦርነቱ ሊገባ የሚችልበት እድል የተፋጠነ ሊሆን እንደሚችል የኔቶ አባል ሀገር የሆነችው ፖላንድ አስታውቃለች። ፑቲን የኬሚካል ጦር መሳሪያ ይጠቀማሉ ወይ ብላችሁ ከሆነ እኔ እንደማስበው አሁን ላይ ፑቲን ሁሉም ነገር ሊጠቀም ይችላል፣ በተለይም በዚህ ከባድ ጊዜ ሲሉ ፕሬዝደንት አንድሬ ዱዳ ለቢቢሲ ተናግረዋል። አሁን ላይ የሩሲያው ፕሬዝደንት ቭላዲሚር ፑቲን በፖለቲካ ተሸንፈዋል፣ በወታደራዊ መስክም እያሸነፉ አይደለም ሲሉ ተናግረዋል። ሩሲያ የኬሚካል ጦር መሳሪያን ከተጠቀመች ሁሉም ነገር ይቀየራል ሲሉም ተናግረዋል። ይህ ደግሞ ኔቶን በጠረጴዛ ዙሪያ ተቀምጦ እንዲወያይ እንደሚያደርገው ገልጸው ኬሚካል ጦር መሳሪያ ለአውሮፓ ብቻ ሳይሆን ለዓለምም አደገኛ መሆኑን ገልጸዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።